የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎች ንዘልላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በዚህ የመረጃ ክፍለ ጊዜ ብሶበት በቀጥለው በሩሲያ ዩክሬን ጦርነት ዙሪያ የወጡ አዳዲስ አጫጭር መረጃዎች የምትሰሙ ይሆናል በምዕራባውያን የተመሳጨችው ሩሲያ በአጸፍ እርምጃ ዩክሬን ላይ ሚሳይል እያዘነበች ትገኛለች ከዚህ ጨምሮ በርካታ የሀገሪቱ ከተሞች በከባድ ሚሳኤል መመታታቸውን ባለስልጣናት ገልጸዋል ፕሬዚደንት ቭላዲሚር ፑቲን ከምራቢያን ለዩክሬን እየጎረፈ ያለው ታንክ ከድል እንደማይመልሳቸው ገልጸዋል የሩሲያ ኃይሎች በአየር በምድር በባህር ዩክሬን ላይ ከባድ ጥቃት በመሰንዘር ላይ እንደሚገኙ ለማወቅ ተችሏል ዩክሬን ሐሙስ በሩሲያ የተተኮሱትን አብዛኞቹ ሚሳይሎችና ድሮኖች እንዳወደመች አስታውቃለች ቮሊ ቢዘንስኪ ከምዕራባውያን ቃል የተገቡ ታንኮች በትሎ ግንባር ደርሰው ዩክሬንን እንዲታደጉ ጠይቀዋል ከሩሲያ ከባድ የሃይፐርሶኒክ ጥቃት በኋላ ዜለንስኪ ተጨማሪ ኃይለኛ መሳሪያዎችን መጠየቃቸው ተሰምተዋል ጀርመን የሊዮፓርድ ሁለት ታንኮች ከሶስት ወር በፊት እንደማይደርሱ ገልጻለች አሜሪካም የአብርሃምስ ታንኮች ዩክሬን ለመድረስ ወራት እንደሚወስድ አስታውቃለች ተብሏል ብሪታንያ ለዩክሬን የምታቀርባቸው ቻሌንጀር ሁለት ታንኮች በመጋቢት መጨረሻ ላይ ወደ ሀገሪቱ እንደሚደርሱ ገልጻለች ከሌሎች የኔቶ ሀገሮች የሚላኩት የሊዮፓር ታንኮች ግን በቅርቡ ዩክሬን ይደርሳሉ ተብሎ ይጠበቃል እነዚህና መረጃዎችን በዝርዝር የምትሰም ይሆናል የብሪታንያ መከላከያ ሚኒስትር በዩክሬን ያለው ሁኔታ በተመለከተ በዛሬ ሁለት መግለጫ አውጥተዋል የሩሲያ ኃይሎች በዛፓሪዥ እና በዶኔስክ ወታደራዊ ግስጋሴዎች እያደረጉ የነበረ ቢሆንም አሁን ላይ በዩክሬን ኃይሎ ጠንካራ መከላከል እንደገጠማቸው አስታውቋል ባለፉት ስድስት ቀናት ውስጥ የሩሲያ የኢንተርኔት ተንታኞች የሩሲ ኃይሎች በሁለት አካባቢዎች የዩክሬንን መከላከያ በማቋረጥ ጉልህ ማሻሻል እንዳደረጉ ገልጸዋል በኦርቪክ አቅራቢያ በዛፓሪዥያ ኦብላስት በስተ ምስራቅ ደግሞ 100 ኪሎ ሜትር በቮላደር አቅራቢያ በዶኔስክ ኦብላስት ገስግሰዋል ነገር ግን የብሪታንያ መከላከያ ሚኒስትር የሩሲያ ዩኒቶች በኦርኪቭ ና በቮሌዳር አቅራቢያ የአካባቢውን ጥቃት ሳይከተሉ አይቀሩም ይሁን እንጂ ሩሲያ ምንም አይነት የቁም ነገር ማሻሻል አላደረገችም ብለዋል የሩሲያ ወታደራዊ ምንጮች የሩሲያ እንቅስቃሴ ቀጣይነት ያለው ግፊት እንደሆነ ለማ ሳየት ሆን ብለው የተሳሳት መረጃ እያስራጩ ሊሆን ይችላል ብለዋል ይህ አባባል ምን አይነት ደጋፊ ማስረጃ ሳይወጣበት በማህበራዊ ሚዲያ ቀርበዋል በማለትም ገልጿዋል የዩክሬን ወታደራዊና ስትራቴጂክ ምርምር ማካላፊ የሆኑት ኦሌክሳንደር ሙስዬንኮ ሩሲያ የዩክሬንን እድገት ለመክታት ተጨማሪ ማጠናከሪያዎችን እየላከች እንደሆነ ገልጸዋል በአብዛኛው የእግረኛና የመድፍ አውድማ ሰራዊት ወደ ውጊያ እየላከች ነው ብለዋል ነገር ግን በፌብሩዋሪ 24 ላይ የነበራቸው የመድፍ እና የታንክ ድጋፍ መጠን የላቸውን በማለት ሙስዮንንኮ ከዩክሬን ቴሌቪዥን ጋር ባደረጉት ቃለምልስ ላይ ተናግረዋል ያላቸው የመሳሪያ ሀብት አነስተኛ ነው ነገር ግን በወታደሮቻቸው የቁጥር የበላይነት ተማምነዋል ብለዋል ይህ በእንዲህ ያለ የተባበሩት መንግስታት የኒክሌር ወኪል በሰጡት መግለጫ በሐሙሱ የሚሳይል ጥቃት በዛፓሪዥያ የኒክሌር ኃይል ማመንጫ ጣቢያ አቅራቢያ ከባድ ፍንዳታዎች እንደሰሙ ገልጸዋል ባለፈው ሳምንት ዩክሬን የጎበኙት ዓለም አቀፍ የአቶሚክ ኤነርጂ ኤጀንሲ ኃላፊ ራፋኤል ግሮሲስ የድርጅቱ ተቆጣጣሪዎች ሐሙስ በሩሲያ ቁጥጥር ስር ባለው በዩክሬን ዛፓሪዣ ኒኩሌር ኃይል ማመንጫ ጣቢያ አቅራቢያ ኃይለኛ ፍንዳታዎች ሪፖርት አድርገዋል በማለት ተናግረዋል አክለውም በፋብሪካው ዙሪያ የደህንነት ቀጠና እንዲደረግ ጥሪ አቅርበዋል ነገር ግን የሩሲያ ኒክሌር ማመንጫ ጣቢያዎችን የሚያንቀሳቅሰው ኩባንያ ኃላፊ አማካሪ ሆኑት ሬናት ካርቻ አስተያየቶቹ መሰረተ ቢስ እንደሆኑና ቅንብር ብለው እንደጠሩት ተገልጿል። ሩሲያ ቀደም ባሉት ጊዜያት በሚሊዮን የሚቆጠሩ ሰዎች ያለ ብራን ሙቀት ወይንም ያለ ውሃ ያስቀራ መጠን ሰፊ የአየር ድብደባ ፈጽማለች። ሐሙስ ላይ የተፈጽመው ጥቃትም ይህንን ልምድ የሚከተል ይመስላል በማለት ጠቅላይ ሚኒስትር ዴኒስ ሺምያሃል ተናግረዋል። የሩ ንጉስ ጥቃት ኃይል ማመንጫ ጣቢያዎችን ያነጣጥረ መሆኑኑም ጠቅላይ ሚኒስትሩ ገልጸዋል የኃይሉን ሁኔታ በተመለከተ ዛሬ አስቸኳይ ስብሰባ አድርጌ ነበር ከአሸባሪዎች ጥቃት በኋላ እየተከሰተ ስላለው እጥረት እና ጥገና የጥገና ቡድኖች በእነዚህ ቦታዎች ላይ እየሰሩ ነው በማለትም ዘለንስኪ ሐሙስ ተናግረዋል የክሬምሊን ባለስልጣናት ለዩክሬን ቃል የተገባላት የምዕራባውያን ታንኮች አሜሪካና አውሮፓ የአስራ አንድ ወር ጦርነት ቀተኛ አሳትፎ እየጨመረ መሄዱን እንደ ማስረጃ አድርገው አቅርበዋል በሌላ መረጃ ዩክሬን ከባድ የሚሳይል ጥቃት ከተሰነዘረባት በኋላ ዘሌንስኪ በሩሲያ ተጨማሪ ቅጣቶች እንዲጣሉና ለኬቭም ተጨማሪ የጦር መሳሪያ እንዲሰጥ ጠይቀዋል ዘሌንስኪ ከሀሙስ ምሽቱ ከባድ የሚሳይል ጥቃት በኋላ በሌሊት ባቀረቡት የቪዲዮ ንግግር ላይ በሩሲያና ተባባሪዎቿ ላይ ተጨማሪ ማዕቀብ እንዲጣልና ለዩክሬን ተጨማሪ የጦር መሳሪያ እንዲቀርብ ተማጽነዋል ዩክሬን ለት ሩሲያ ሲያው መላሃገሪቱ በሚሳሎችና በድሮኖች ጥቃት በመሰንዘር ቢያንስ አስራን ሰዎችን በመግደል ከሳለች የሩሲያ ባለስልጣናት የሚሳይል ጥቃቱ ለመራባውያን ታንኮች ምላሽ እንደሆነ መናገራቸው ተገልጿል ዜነኒስኪ ባስተላለፉት መልእክት ላይ ይህ የሩሲያ ጥቃት ሊቆም የሚችለው በቂ የጦር መሳሪያ ብቻ ሲኖረን ነው ብለዋል ደግሞ መቆም አለበት የአሸባሪዎች መንግስት ሌላ ምንም ነገር አይገባውም በጦር ሜዳ

የሚጠብቁ የጦር መሳሪያዎች የግድ ያስፈልጉናል በማለት ተናግረዋል በሩሲያ ላይ የተጣለ አዲስ ማዕቀብ ማለትም ፖለቲካዊና ኢኮኖሚያዊ ጦር መሳሪያዎች እና ህጋዊ የጦር መሳሪያዎች ሩሲያ በዩክሬን ላይ ለፈጸመችው ጥቃት ፍርድ ቤት ለማቋቋም የበለጠ ጠንክረን መስራት አለብን ብለዋል ይህ እያለ ብሪታንያ ለዩክሬን የምታቀርባቸው ቻሌንጀር ሁለት ታንኮች በመጋቢት መጨረሻ ወደ ሀገሪቱ እንደሚላኩ ገልጻለች የብሪታንያው ጠቅላይ ሚኒስትር 14 የቻሌንጀር ሁለት ታንኮችን ለዩክሬን ቃል መግባታቸው ይታወቃል ለሩሲያ ሰልለዋል ተብሎ የተከሰሰ አንድ ከፍተኛ የዩክሬን የመረጃ ወኪል መያዙን ተከትሎ የሀገሪቱ ዋና የደህንነት አገልግሎት በአስቸኳይ ማጽዳት አስፈላጊ መሆኑን አንድ የቀድሞ የድርጅቱ ምክት ኃላፊ ተናግረዋል በተመሳሳይ መረጃ ዩክሬን ሐሙስ በሩሲያ የተተኮሱትን አብዛኞቹ ሚሳይሎች ድሮኖች እንዳወደመች አስታውቃለች ሩሲያ ሐሙስ ለት በዩክሬን ሰባ ሚሳይሎችን የተ የተተኮሰ ሲሆን ከነዚህ ውስጥ 47ቱ በቁጥጥር ስር ውለዋል ሲል የዩክሬን የጦር ኃይሎች በፌስቡክ ላይ በየዕለቱ በሚያከናውነው የመረጃ ማሻሻያ ላይ ገልጿዋል የሞስኮ ኃይሎች 44 የአየር ድብደባዎችን ፈጽመዋል 18ቱ የኢራን ሰራሽ ሻሄድ 136 ድሮኖች በመጠቀም መሆኑ ተገልጿዋል የዩክሬን ጦር ኃይሎች በሙሉ ራሳቸው የሚያንቀሳቅሱ ድሮኖችን በአየር መከላከያ መትተው ጥለዋል ቀደም ሲል የዩክሬን ጠቅላይ ሚኒስትር የሆኑት ዴኒስ ሽምሃል ዋናዎቹ ኢላማዎች የኃይል ማመንጫ ጣቢያዎች እንደሆኑ ገልጸዋል በሩሲያ ጥቃት በመላ ዩክሬን ቢያንስ 11 ሰዎች ሲሞቱ ሌሎች 11 ሰዎች ደግሞ ጉዳት እንደደረሰባቸው የሀገሪቱ የመንግስት ድንገተኛ አደጋ አገልግሎት ሀሙስ ሪፖርት አድርጓዋል ይህ በእንዲህ እንዳለ በአንዳንድ አካባቢዎች ድንገተኛ የኃይል ማመንጫ መቋረት ተከስቶዋል ወደ ኬቭና ወደ ሌሎች የዩክሬን ከተሞች የተተከሱት አዲሱ ሚሳይል የ መጣው ጀርመን እና አሜሪካ ዘመናዊ ታንኮችን ወደ ሀገሪቱ ለመላክ ማቀዳቸውን ይፋ ካደረጉ ከጥቂት ሰዓታት በኋላ ነው ሲል ሲኤንኤን ዘግቧል በሌላ መረጃ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኤርትራ ገብተዋል ከአራት ቀን በፊት ወደ አፍሪካ የመጡት ሚኒስትሩ ደቡብ አፍሪካና አንጎላንም ጎብኝተዋል ሩሲያ ከዩክሬን ጋር የገባችበትን ጦርነት ተከትሎ በአሜሪካ ና ምራባያን የደረሰባትን መገለል ለማካካስ ከተቀረው አለም ጋር ያላትን ግንኙነት ለማስከተል ጥረት ላይ ትገኛለች ለዚህም ሲባል የሩሲያ የውጭ ጉዳይ ሚኒስትር ሰርጌ ላፍሮ ወደ አፍሪካ ከመጡ ዛሬ አራተኛ ቀናቸውን ይዘዋል የውጭ ጉዳይ ሚኒስትሩ የመጀመሪያ የአፍሪካ ጉብኝታቸውን በደቡብ አፍሪካ ፕሪቶሪያ ያደረጉት ሲሆን በጋራ ወታደራዊ ልምምድ በንግድና ብሪክስ የተባለው የአምስት የአለማች ነገራት ስብሰባ የራሱን መገበያያ ገንዘብ ስለመቅረጽ ተወያይተዋለ። አንጎላ ይላኛ በሰርጌላ አፍሮፍ የተጎበኘች የአፍሪካ ሀገር ስትሆን ሁለቱ ሀገራት በነዳጅ ቴክኖሎጂና ማዕድን ልማት በጋራ ለመስራት ተስማምተዋል ተብሎአል አሁን ደግሞ ከአለም ዲፕሎማሲ ወደ ተገለለችው ኤርትራ የገቡ ሰርጌ ላቭሮቭ ከፕሬዚደንት ኢሳያስ አፈወርቂ ጋር በሁለት አገራት ግንኙነት ክላዊና ዓለም አቀፋዊ ጉዳዩ ዙሪያ እንደሚወያዩ ይጠበቃል ሲል ራሽያ ቱዴ ዘግቧዋል የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃ በትሎ እንዲደርሳችሁ ሰብስራ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ num-